industrial and agricultural applications of organic compounds. የኦርጋኒክ ኮምፓውንዶች ጥቅማቸው በኢንዱስትሪው እና በግብርናው ዘርፍ ያላቸው ጥቅሞች ምንድን ናቸው? ምን ጥቅም ያስገኙልናል? እዚህ ቶፒክ ላይ ያየናቸው ኦርጋኒክ ኮምፓውንዶች ኢንዱስትሪያል አፕሊኬሽናቸው ምንድን ነው? ኦርጋኒክ ኬሚካልስ አር ዩዝድ ፎር ደ ማኑፋክቸሪንግ ኦፍ ኤ ላርጅ ነምበር ኦፍ ኢንዱስትሪያል ፕሮዳክትስ ዛት ሀቭ ኤ ቫሪቲ ኦፍ ዩዝስ። ብዙ ኢንዱስትሪያል ፕሮዳክትን ለማምረት ይጠቅማሉ እነዚህ ኦርጋኒክ ኬሚካሎች በኢንዱስትሪው ዘርፍ። ሰም ኦፍ ዚስ ከእነዚህ ከውጤቶቹ መሀል የአልኮሊክ ቤቨሬጅስ የአልኮሊክ መጠጦች፣ ፋርማሲዩቲካልስ ከመድኃኒት ጋር የተያያዙ ነገሮች፣ ሶፕስ ኤንድ ዲተርጀንትስ የማጽጃ ነገሮች እንደ ሳሙና ወይም እንደ ማጽጃ ያሉ ጽዳትን ለመጠበቅ የሚያገለግሉ ነገሮችን ለማምረት ይጠቅማሉ በኢንዱስትሪው ዘርፍ ኦርጋኒክ ኬሚካሎች። አልኮሊክ ቤቨሬጅስ እንደምናውቀው ያው የአልኮል መጠጦች ናቸው። ኦል አልኮሊክ ቤቨሬጅ ኮማንሊ ኮንቴን አልኮል ናውናስ ኢታኖል። ሁሉም አልኮሊክ ቤቨሬጆች ወይም ሁሉም አልኮሊክ መጠጦች የአልኮል መጠጦች ውስጣቸው ላይ ኢታኖልን ይዘዋል። ደ ኢታኖል ኮንተንት ኦፍ ኦል አልኮሊክ ቤቨሬጅስ ኢዝ ኖት ዘ ሴም። የሁሉም መጠጦች የኢታኖል መጠናቸው ያው ይለያያል፣ ተመሳሳይ አይደለም። ከመጠጥ መጠጥ ይለያያል የኢታኖል መጠኑ ውስጡ ላይ ያለው። ሰም ቤቨሬጅ ኮንቴን ስሞል ኮንሰንትሬሽን ኦፍ ኢታኖል ዋይል አዘርስ ኮንቴን ሃየር ኮንሰንትሬሽን። አንዳንድ መጠጦች ጥቂት መጠን ያለው ኢታኖል ሲይዙ፣ ሌሎቹ ደግሞ ብዙ መጠን ያለው ኢታኖል ይይዛሉ። ዚስ አልኮሊክ ቤቨሬጅስ ካን ቢ አይዘር አንዲስትልድ ኦር ዲስቲልድ። በዲስቲሌሽን ፕሮሰስ ያለፉ ሊሆኑ ይችላሉ እነዚህ መጠጦች፣ ወይም ዲስቲሌሽን ፕሮሰስ ያላለፉ ሊሆኑ ይችላሉ። ዲስቲሌሽን ማለት የማጥለል ፕሮሰስን ያለፉ ሊሆኑ ይችላሉ ወይም በዛ ያላለፉ ሊሆኑ ይችላሉ። አንዲስትልድ ከምንላቸው የአልኮል መጠጦች መሀል እንደ ቢር፣ ወይን፣ ጠላ፣ ጠጅ እነዚህ አንዲስትልድ የምንላቸው ሲሆኑ ዲስቲልድ የምንላቸው ደግሞ ኦዞ፣ ጂን፣ ብራንዲ፣ ዊስኪ፣ ካቲካላ፣ ቮድካ እነዚህ ደግሞ ምን ከሆኑት ናቸው? ዲስቲልድ ከሆኑት የአልኮል መጠጦች ውስጥ የሚመደቡት ናቸው። ቢር አለ። ቢራ ቢር ኢዝ ዋን ኦፍ ዘ አልኮሊክ ቤቨሬጅ ዋይድሊ ማኑፋክቸርድ ኤንድ ኮንሱሚንግ ኢን ሞስት ፓርትስ ኦፍ ዘ ወርልድ። ቢራ በዓለማችን ላይ በብዙ ሀገራት ላይ በጣም የሚጠቀሙት መጠጥ ነው፣ የአልኮል መጠጥ ነው እና በብዙ መጠን የሚመረት ነው። ዘ ኮማን ራው ማቴሪያልስ ፎር ኢትስ ፕሮዳክሽን አር ባርሊ ኤንድ ሆፕስ። ያው ራው ማቴሪያል ቢራ የሚሰራበት ያው ገብስ ነው፣ ከገብስ ነው የሚሰራው። ኦልዞ ዘ ታይፕስ ኦፍ ቢር ፕሮዲውስድ ኢን ዘ ወርልድ አር ቬሪ ሜኒ ዘ አቨሬጅ ቢር አዝ አልኮል ኮንተንት ቢትዊን 3 አፕ ቱ 6% ባይ ቮሊዩም። ምንም እንኳን በዓለማችን ላይ ያሉ ቢራዎች አይነታቸው ቢለያይም ነገር ግን የአልኮል መጠናቸው ሁሉም ከ3 እስከ 6% ነው ቢራ ውስጥ የሚገኙ። ሌላው ዋይን ነው። ያው አንዲስትልድ የሆኑት ከሆኑት መሀል ዋይን ወይን ኢዝ አናዘር አንዲስትልድ አልኮሊክ ቤቨሬጅ። ዘ ሞስት ኮማን ራው ማቴሪያል ፎር ፕሮዲውሲንግ ዋይን አር ግሬፕስ። ወይንን ለማምረት ከምንጠቀመው ሞስት ራው ማቴሪያል ወይንን ለማምረት የሚጠቅመው የወይን ፍሬ ግሬፕስ የወይን ፍሬ ነው። ኢን ዘ ፕሮዳክሽን ፕሮሰስ ግሬፕስ አር ፈረስት ክራሽድ ኤንድ ዘን ስቲምድ። ወይን ሲሰራ መጀመሪያ ግሬፕስ ወይም ይሄ የወይን ፍሬ ይወሰድና ክራሽድ ይደረጋል ወይም ይፈጫል። ከዛ በኋላ ስቲምድ ይደረጋል፣ እንዲሞቅ ይደረጋል። ከዛ ውስጥ የሚገኘው ሊኩድ ዘ ሊኩድ ድራይቪንግ ፍሮም ዘ ክራሽንግ ኢስ ኮልድ ማስት። ከዛ ሊኩዱን የሚያገኙት ከወይኑ ወይም የወይኑ ጭማቂ መስት ይባላል። ኢት ዘን ጎስ ቱ ፈርመንቴሽን ታንክ ኤንድ ዌር ፈርመንቴሽን ቴክስ። ከዛ ፈርመንቴሽን ይካሄድበታል። ከዛ በኋላ ዘን ኢት ፓሰስ ቱ ሴትሊንግ ታንክ ዌር ሴድመንት ሳር አለውር ቱ ሴትል እና ቆሻሻ ነገሮች ካሉ የሚሰክኑበት የማስከኛ ታንክ ውስጥ ደግሞ ይገባል። እንዲሰክን ከስር እንዲዘግጥ ቆሻሻ ምናምን ካለ እንዲዘግጥ። ኤን ኢት ፕሮሲድ ፍሮም ዜር ቱ ፊልተር ከዛ በኋላ ወደ ማጥራት ስራው ይሄዳል። ዘ ክሊር ሊኩድ ኢስ ኩልድ ኢን ኤ ሪፍሪጅሬተር ኤን ፓስቸራይዝድ አስ ኢት ፓስስ ስሩ ኤ ፍላስ ፓስቸራይዘር። የተወሰደው ይሄ መጠጡ ወይም ክሊር የሆነው ሊኪዩዱ ከፊልተር በኋላ ወይም ከማጥራት በኋላ የተገኘው ይሄ ሊኪዩዱ ፈሳሹ ኩል ይደረጋል፣ ይቀዘቅዝና በፍሪጅ ውስጥ ከዛ
በፍላሽ ፓስተራይዜሽን ፓስተራይዝ ይደረጋል። ሞስት ወይንስ ሃቭ አን አልኮል ኮንተንት ቫሪንግ ፍሮም 10 አፕ ቱ 50% ባይ ቮሊዩም። አብዛኞቹ ወይኖች የአልኮል መጠናቸው ከ10 እስከ 15% ነው በቮሊዩም። ሌላው ሊኪር ነው። ኮምፔርድ ዊዝ ቢር ኤንድ ዋይን ሊኪር ኮንቴንስ ሃየር ኮንሰንትሬሽን ኦፍ ኢታኖል። ሊኪር ከቢር እና ከወይን ጋር ስናወዳድረው ብዙ መጠን ያለው ኢታኖልን ይይዛል ሊኪር። ኢት ኢዝ ኖት ፖሲብል ቱ ኦብቴን አን አልኮሊክ በቨሬጅ ኦፍ ሞር ዛን 50% አልኮል ባይ ቮሊዩም ስሩ ፈርመንቴሽን። በፈርመንቴሽን ፕሮሰስ አልኮልን ስናመርት ከ15% በላይ አልኮልን አናገኝም። በፈርመንቴሽን ፕሮሰስ ለምንድን ነው? this is because the yeast cell are not able to stay alive in alcohol of higher concentration. ለምንድን ነው ይሄ አልኮሉ እንዲመረት የሚያደርገው? ይስት ሲል አልኮል የአልኮል ቁጥር በበዛ ቁጥር ከ15% በላይ የሆነ ሲል ይሞታል፣ መቆየት አይችልም ይስት ሲሉ። ስለዚህ to get alcoholic beverages with higher percentage of the alcohol of alcohol the alcohol must be separated from the solution by distillation. ስለዚህ ከ15% በላይ የሆነ የአልኮል መጠንን ለማግኘት ከፈለግን ምን ማድረግ አለብን? አልኮሉ መለየት አለበት በዲስቲሌሽን። አልኮሉን ከለየም በኋላ ዘ አልኮሊክ ቤቨሬጅ ላይ ኡዞ፣ እንደ ኡዞ ያሉ፣ ጂን ያሉ፣ ኮኛክ ያሉ፣ ዊስኪ ያሉ እነዚህ መጠጦች ሜድ ባይ ዲስቲሌሽን፣ በዲስቲሌሽን ነው የሚሰሩት። እና ዲፍረንት ታይፕስ ኦፍ ሊኩርስ ሃቭ ዲፍረንት አልኮል ኮንሰንትሬሽን። የተለያዩ ሊኩሮች የተለያየ መጠን ያላቸው የአልኮል ኮንሰንትሬሽን አላቸው። in most distilled alcoholic beverages the percentage ranges between 30 to 45 alcohols by volume. የሊኩር አልኮል በአብዛኛው ጊዜ ከ30 እስከ 45 የአልኮል መጠንን ይይዛል። however some alcoholic beverages like araki are expected to have higher percentage of ethanol. እንደ አራቂ ያሉ ደግሞ የበለጠ ኮንሰንትሬሽን አልኮል ይይዛሉ ተብሎ ይጠበቃል። ፋርማሲውቲካልስ፣ ይሄ ደግሞ ከመድኃኒት ጋር የተያያዘ ጥቅማቸው። እስካሁን ያየነው የአልኮሊክ በአልኮል መጠጥ ውስጥ ያለውን ነው፣ በኢንዱስትሪ ውስጥ ያለውን የኦርጋኒክ ኬሚካሎችን ጥቅም ነው። አሁን ደግሞ በፋርማሲውቲካል ዘርፍ ወይም በመድኃኒት ዘርፍ፣ መድኃኒት ማምረትና በእንደዛ አይነት ዘርፍ ያለውን ኦርጋኒክ ኬሚካልስ አር ዩዝ ቱ ማኑፋክቸር ድራግስ ኤንድ ሜዲሲንስ ፎር ቫሪየስ ዩዝስ። ኦርጋኒክ ኬሚካሎች ድራጎችን፣ መድኃኒቶችን ለተለያየ ጥቅም ለመስራት ይጠቅማሉ። ዚስ ድራግስ ኤንድ ሜዲሲንስ አር ኮሌክቲቭሊ ኖውናስ፣ እነዚህ ያው ድራግ ኤንድ ሜዲሲኖች ናቸው ፋርማሲውቲካልስ የሚባሉት። ሰም ኦፍ ዘ ፋርማሲውቲካልስ አር አናልጄሲክስ የሚባል አለ። አናልጄሲክስ የምንላቸው ዜር አር ሰብስታንስ ዛት ሬዲዩስ ፔን፣ ህመምን የሚቀንሱ ሰብስታንሶች ናቸው አናልጄሲክስ የሚባሉት። ፎር ኤግዛምፕል እነ አስፕሪን፣ እነ ፓራስተሞል። ያው ፓራስተሞል እንደምናውቀው ራስ ምታት ሲያመን ምናምን ነው አይደል የምንወጣው። እና ምንድን ነው ፔንን፣ ህመምን ለመቀነስ የሚጠቅሙ ናቸው አናልጄሲክስ የሚባሉት። አንቲሴፕቲክ የሚባሉት ደግሞ አንቲሴፕቲክስ የሚባሉት ዚስ አር ሰብስታንስ ዛት ሄልፕ ቱ ፕሪቨንት ኢንፌክሽንስ ኢን ውንድስ ባይ ኪሊንግ ባክቴሪያ። እነዚህ ደግሞ በቁስል ሲቆስል ኢንፌክሽን እንዳይፈጠር በቁስል ዙሪያ ምን እንዳይፈጠር ኢንፌክሽን በባክቴሪያ ምክንያት ኢንፌክሽን እንዳይፈጠር ባክቴሪያውን በመግደል ነው ኢንፌክሽን እንዳይፈጠር ያደርጋሉ። ኤግዛምፕል አክሪፍላቪን የዚህ የአንቲሴፕቲኮች ምሳሌ ነው። ሌላው ሴዳቲቭስ፣ ዚስ አር ድራግስ ዛት ሜክ ኤ ፐርሰን ጎ ቱ ስሊፕ ኦር ሜክ ዘም ፊል ካልም ኤንድ ሪላክስ። ይሄ ደግሞ ሰውየው ድራግሶች ናቸው፣ መድኃኒቶች ናቸው ሰውየው ሪላክስ እንዲሆን ፈታ እንዲል እና ዘና እንዲል የሚያደርጉ ወይም እንደ ማደንዘዣ አይነት ማለት ነው፣ ራሱን እንዲረሳ የሚያደርጉ አይነት መድኃኒቶች ናቸው። ኤግዛምፕልስ ኦፍ ሰች ታይፕ ኦፍ ሜዲሲን አር ዘ ባርቢቱሬትስ ዊች ኢንክሉድ ሰቨራል ኢምፖርታንት ድራግስ። ያው እነዚህ ኤግዛምፕሎች ናቸው ባርቢቱሬትስ። ሌላው ዲስኢንፌክታንት፣ ዚስ አር ስማቸው እንደሚለውም ሰብስታንስስ ዩዝ ቱ ዲስኢንፌክት ሳምቲንግ ኦር ኪል ባክቴሪያ። ዲስኢንፌክት ለማድረግ የሆነ ኢንፌክትድ የሆነ ነገር ዲስኢንፌክት ለማድረግ የኢንፌክት ተቃራኒ የሆነው ማለት ነው። እና ባክቴሪያን ኪል ለማድረግ ለምሳሌ እንደ ዴቶል ያሉት እንደ ዲስኢንፌክታንት ወይም ኢንፌክሽንን እንደ መከላከል ኢንፌክትድ የሆነ ነገር
እንደ መከላከል። ሌላው ሰልፎናማይድስ የሚባሉት ዚስ አር ሜዲሲንስ ዩዝ አስ አንቲባዮቲክስ፣ እንደ አንቲባዮቲክስን የምንጠቀማቸው ወይም ለምሳሌ እንደ ፔኒሲሊየን ያሉት ባክቴሪያን ለመግደል ወይም ሌሎች ጀርሞችን ለመግደል የሚጠቅሙ አንቲባዮቲክሶች እንደ አንቲባዮቲክስ የምንጠቀማቸው ናቸው። ሌላው ጥቅም የኦርጋኒክ ኬሚካልስ ጥቅም በሶፕ እና ዲተርጀንትስ በማጽጃ የማጽጃ እቃዎችን ወይም የማጽጃ ነገሮችን ለማምረት ይጠቅማል። ኦርጋኒክ ኬሚካልስ አር ዩዝድ ፎር ዘ ሲንተሲስ ኦፍ ሶፕስ ኤንድ ዲተርጀንትስ ፎር ኤግዛምፕል አኒማል ፋት ኤንድ ቬጂቴብል ኦይልስ። የአኒማል ስብና የእንስሳት ስብና ከቬጅቴብል የምናገኘው ዘይት አር ዩዝድ ፎር ማኑፋክቸሪንግ ሶፕ ሳሙናን ለማምረት ይጠቅማሉ። ፋትስ ኤንድ ኦይልስ አር ናቹራሊ ኦከሪንግ ኢስተርስ ኦፍ ግላይሰሮል። የግላይሰሮል ኢስተሮች ናቸው ፋት ኤንድ ኦይል የምንላቸው። ኤንድ ሃየር ፋቲ አሲድ ከሃየር ፋቲ አሲዶች ከፋቲ አሲዶች እናገኛቸዋለን እነዚህ ፋትና ኦይሎችን። ሎንግ ኦፕን ቼን አልኮልስ ኤንድ አልካይል ቤንዚን ሰልፎኒክ አሲድ ካን ቢ ዩዝድ ፎር ፕሮዳክሽን ኦፍ ዴተርጀንትስ። ዴተርጀንት እንዲመረት ምን እንጠቀማለን? ሎንግ ኦፕን ቼን የሆኑ አልኮሎችን እና አልካላይን ቤንዚኖችን አልካላይን ቤንዚን ሰልፎኒክ አሲዶችን እንጠቀማለን። እና ሶፕ እና ዴተርጀንቶች አር ሰብስታንስስ ዩዝ ቱ ሪሙቭ ደርት ቆሻሻን ለመከላከል የሚጠቅሙ ሰብስታንሶች ናቸው ሶፕ ኤንድ ዴተርጀንት የምንላቸው። ዜ አር ኦልሶ ኮልድ ሰርፋክታንትስ። ሰርፋክታንት የሚባሉ አሉ ወይም ሰርፌስ አክቲቭ ኤጀንትስ ይባላሉ። ሰርፋክታንትስ ወይም ሰርፌስ አክቲቭ ኤጀንትስ ለምንድን ነው እንዴት የተባሉት? ዚስ ኢዝ ቢካውዝ ዜ ሪዲዩስ ዘ ሰርፌስ ቴንሽን ኦፍ ዋተር ኤንድ ቼንጅ ዘ ሰርፌስ ፕሮፐርቲ። የውሃን ምን ይቀይራሉ? ቴንሽን፣ በውሃ መሀል ያለውን ቴንሽን ሰርፌስ ቴንሽኑን ይቀይራሉ ወይም ሪዲዩስ ያደርጋሉ ይቀንሳሉ። እና ቼንጅ ሰርፌስ ኦፍ ፕሮፐርቲ ሲሆኑ የሆኑ የነገሮችን ፕሮፐርቲ ሰርፌሳቸውን ነው የሚቀይሩት። አለቅ ያለ ነገር እንዲለቅ ያደርጋሉ ያስለቅቁታል ማለት ነው። ለምሳሌ በእጃችን ላይ ቅባት ያላቸው ምግቦች ስንበላ አይለቁም፣ የማሟለጭ ብቃት አለው። ነገር ግን ይሄ ሰርፋክታንት ሲሆን ያን ቴንሽን ይቀንሳል፣ ከዛ በኋላ እጃችን እንዲነጻ ያደርጋል። ሶፕስ አር አይዘር ሶዲየም ኦር ፖታሽየም ሳልት ሶፍ ሃየር ሎንግ ቼን ካርቦክሲሊክ አሲድስ። ያው ሳሙናዎች፣ ሶፖች የሶዲየም ሊሆኑ ይችላሉ፣ የፖታሽየም ሳልቶች ናቸው። እና ሶፕስ ዛታር ሶዲየም ሳልትስ የሶዲየም ሳልቶች ከሶዲየም ሳልት የሚሰሩ ሶፖች ሃርድ ሶፕ ሲባሉ ከፖታሽየም ሳልት ደግሞ የሚሰሩት ሶፍት ሳልት ሶፕስ ይባላሉ። ሶፍት ሶፕስ ሶፕስ አር ፕሪፔርድ ባይ ቦይሊንግ አኒማል ፋት ኦር ቬጅቴብል ኦይል ዊዝ ኤ ቤዝ። ሳሙናዎች የሚሰሩት ምን በማድረግ ነው? አኒማል ፋትን የእንስሳት ስብን ወይም ቬጂቴብል ኦይልን ከቤዝ ጋር ምን በማድረግ ሂት ቦይል በማድረግ እና ዚስ ሪያክሽን ዛት ፕሮዲውስ ሶፕ ኢስ ኮልድ ሳፖኒፊኬሽን። ሳሙናን የማምረት ሪአክሽኑ ምን ይባላል? ሳፖኒፊኬሽን ይባላል። እሺ እዚህ ጋር እንደምታዩት አኒማል ፋት አለ። አኒማል ፋት ላይ ቤዝ ሲጨመር ወይም ሶዲየም ሃይድሮክሳይድ ሲጨመር ግላይሴሮል ፕላስ ሶፕን ይሰጠናል፣ ወይም ሶዲየም ኦክታ ዲካኖይት ወይም ሶፕን ይሰጠናል። ሶፕ አኒማል ፋት ላይ ቤዝን ስንጨምር የሚሰጠን ነው። ዲተርጀንትስ ኮንቴን አይዘር የሰልፌት ኦር ሰልፎኔት ግሩፕ። ዲተርጀንቶች ውስጥ ደግሞ ሰልፌት ወይም ሰልፎኔት ግሩፕ አለ። ዋን ኤግዛምፕል ኦፍ ዲተርጀንት ኢዝ ሶዲየም ላውሬል ሰልፌት። የዲተርጀንቶች አንድ ኤግዛምፕል ይሄ እዚህ ጋር የምናየው ሶዲየም ላውሬል ሰልፌት የሚባለው። እንዴት ነው ፕሪፔርድ የሚሆነው? ፕሪፔርድ ባይ ሪአክቲንግ ዶዲካይል ላውሬል አልኮል ዊዝ ሰልፈሪክ አሲድ ፎሎድ ባይ ሪአክሽን ዊዝ ሶዲየም ሃይድሮክሳይድ። ዶዲካይል ወይም ላውሬል አልኮልን ዶዲካይል ማለት ዶዴ ማለት 12 ካርበን ያለው አልኮል ማለት ነው። ያንን ከሰልፈሪክ አሲድ ጋር እናገናኛለን። ከዛ በኋላ የሚመጣውን ውጤት ፎሎድ ባይ ሪአክሽን ዊዝ በሶዲየም ሃይድሮክሳይድ ሪአክት እንዲያደርግ እናደርገዋለን። እዚህ ጋር ዶዲካይል አልኮል አለ ወይም ላውሬል አልኮል አለ። እሱ ላይ ሰልፈሪክ አሲድ ጨመርን፣ ይሄ ውጤት መጣልን ላውሬል ሃይድሮጂን ሰልፌት። ያንን ደግሞ ሶዲየም ሃይድሮክሳይድ ስንጨምርበት፣ ቤዝ ስንጨምርበት ሶዲየም ላውሪል ሰልፌት ይሰጠናል፣ ዲተርጀንትን ይሰጠናል ማለት ነው። ሌላው ድራይ ክሊኒንግ ላይ ነው እነዚህ ኦርጋኒክ ኬሚካሎች የሚጠቅሙ። ዘ ኳሊቲስ ኦፍ ሰም ክሎዝስ ዲክሪዝ ዌን ዘይ አር ዋሽድ ዊዝ ዋተር ዩዚንግ ኦርዲናሪ ሶፕ።
የአንዳንድ ልብሶች ኳሊቲ ይቀንስ፣ በውሃ ሲታጠቡ የአንዳንድ ልብሶች ኳሊቲ ይቀንሳል። ኢን ኦርደር ቱ አቮይድ ዚስ አዘር ኬሚካልስ አር ዩዝድ ፎር ዋሽንግ ፐርፐስ ዛት ሪሙቭ ደርት ኢን ዘ ሴም ማነር አስ ሶፕስ። ስለዚህ ይሄንን ለመቀነስ ከውሃ ጋር ሲነካኩ ኳሊቲያቸው እንዳይቀንስ ይህንን ነገር ለመቀየር ምን ከሳሙና ጋር የሚታጠበውን ነገር ለመተካት በሳሙና እና በውሃ የምናጥበውን ነገር ለመተካት የሚጠቅሙ ኬሚካሎች አሉ። ድራይ ክሊኒንግ ስሙ እንደሚለው ራሱ ሪፈርስ ቱ ዘ ዩዝ ኦፍ ዲፍረንት ኬሚካልስ ዛት አር ካፔብል ኦፍ ዲዞልቪንግ ግሪስ ኤንድ አዘር ደርት ስቴንስ ኢን ኤ ሲሚላር ማነር አስ ሶፕስ ዊዛውት ዘ ዩዝ ኦፍ ዋተር። ያለ ውሃ ልብሶችን የማጽዳት መንገድ ነው ድራይ ክሊኒንግ ማለት እና ልብሶች ላይ ያለውን ቆሻሻ ወይም ግሪሶችን ሪሙቭ ያደርጋል። ሶፖች የሚሰሩትን ስራ እሱ ይሰራል ማለት ነው። ኬሚካሎች ይሰሩታል እና ያለ ውሃ ነው የምንጠቀመው። ድራይ ክሊኒንግ ስሙ እንደሚለው በደረቁ ማጽዳት ነው። እና ዘ ሞስት ኮማንሊ ዩዝድ ኬሚካልስ ኢን ድራይ ክሊኒንግ አር ኦርጋኒክ ኬሚካል ሰቻስ ቴትራክሎሮሜቴን። ድራይ ክሊኒንግ ላይ የምንጠቀማቸው ኬሚካሎች አሉ። ቴትራክሎሮሜቴን አለ፣ ቴትራክሎሮ ኢታይሊን፣ እነ ቤንዚን፣ እነ ጋሶሊንን ድራይ ክሊኒንግ ላይ እንጠቀማቸዋለን። ሌላ ፊውልስ ነው። እነዚህ ኦርጋኒክ ኬሚካሎች የሚጠቅሙን በፊውልስ ፊውልስን በማምረት ስራ ላይ ይጠቅሙናል። እና እንዴት ነው የሚጠቅሙን? ዘ ተርም ፊውል ሪፈርስ ቱ ፊውል የሚለው ተርም የሚያሳየን ማቴሪያል ዛት ኢስ ካፔብል ኦፍ በርኒንግ ቱ ፕሮዲውስ ኢነርጂ ሂት ኤንድ ላይት። ኢነርጂን የማምረት ሂትን ላይትን የመስጠት ብቃት ያለው በርን የማድረግ ብቃት ያለው ማቴሪያል ፊውል ይባላል ወይም ነዳጅ ይባላል። ሞስት ፊውልስ ኦከሪንግ ኢን ኔቸር አር ኦርጋኒክ ኮምፓውንድስ። አብዛኞቹ ነዳጆች ኦርጋኒክ ኮምፓውንዶች ናቸው። ሃዌቨር ሳም ኢንኦርጋኒክ ሰብስታንስስ ላይክ ነገር ግን ኢንኦርጋኒክ የሆኑ እንደ ሃይድሮጅን ያሉ እንደ ፕሮዲውሰር ጋስ እንደ ዋተር ጋስ ያሉ ኢንኦርጋኒክ የሆኑ ሰብስታንሶችም አሉ እንደ ነዳጅነት የሚያገለግሉ አር ዩስዳስ ጋሸስ ፊውል እንደ ጋስ ፊውል ያገለግላሉ ወይም ጋሳቸው የሚቀጣጠል ወይም አየራቸው የሚቀጣጠል ነው። እነዚህ በት ዘ ሞስት ዋይድሊ ዩዝድ ፊውልስ አት ፕሬዘንት አር ኦርጋኒክ ኦሪጂን። አብዛኞቹ አሁን ላይ የምንጠቀማቸው ፊውሎች ኦሪጂናቸው ኦርጋኒክ ነው። ኦርጋኒክ ኦሪጂን ያላቸው ምንጫቸው ኦርጋኒክ ነው እና ዲስ ኢንክሎዝ ፔትሮሊየም ዊች ቺፍሊ ኮንቴንስ አልኬንስ። ምንን ያጠቃልላል? ይሄ ፔትሮሊየምን። ፔትሮሊየም ከምንድን ነው? ከአልኬን። አልኬን ደግሞ ኦርጋኒክ ነው። ናቹራል ጋስ ዊች ኢዝ ዩዝድ አስ ፊውል ፎር ስቶቭስ ኮንቴንስ ሜይንሊ ሚቴን። ለስቶቮች የምንጠቀመው ለምግብ ማብሰያ የምንጠቀማቸው ናቹራል ጋሶች በዋናነት የያዙት ሚቴንን። ሚቴን ያው አልኬን ነው። ይሄም ምንድን ነው? ኦርጋኒክ ነው። ጋሶሊን ዊች ኢዝ ዩዝድ አስ ፊውል ፎር ኢንተርናል ኮምበስሽን ኢንጂንስ ኦልሶ ኮንቴንስ አልኬንስ። ጋሶሊንም አልኬን አለው በውስጡ ላይ ለሞተር የሚጠቅም። ፓራፊን ዋክስ ዊች ኢዝ ዩዝድ ቱ ሜክ ካንድልስ ኢዝ አናዘር ፊውል ቱ ጌት ላይት ኢነርጂ ኤንድ ኢት ኢዝ ሚክስቸር ኦፍ አልኬንስ ኤንድ አልኬንስ ኮንቴኒንግ ሞር ዛን 20 ካርበን አተምስ። ይሄ ደግሞ ፓራፊን ዋክስ የምንለው ሻማ ለመስራት የሚጠቅመው ያው ላይት ኤነርጂን ለመስጠት ነው የሚጠቅመው ሻማ እና ከ20 በላይ ካርበን ያላቸው አልኬኖችን ነው ወይም የካርበን ቁጥራቸው ከ20 በላይ ያሉ አልኬኖችን የሚያጠቃልል ነው። አሁንም ፓራፊን ዋክስም ምንድን ነው? አልኬን ነው። አልኬንም ደግሞ ምንድን ነው? ኦርጋኒክ ነው። ቢሳይድስ ኢትስ ዩዝ አስ ኮንስቲቱንትስ ኦፍ ኦል አልኮሊክ በቨሬጅ ኢታኖል ካን ኦልሶ ቢ ዩዝድ አስ ኤ ፊውል ፎር ኢንተርናል ኮምበስሽን ኢንጂንስ። ከአልኮሊክ መጠጥ ኢታኖል ከአልኮሊክ መጠጥ ከመስራት በተጨማሪ ለምን ያገለግላል? ለመኪና ሞተር ያገለግላል፣ ወይም ለተንቀሳቃሽ ሞተር ለሞተሮች እንደ ነዳጅነት ያገለግላል ኢታኖል። አት ፕሬዘንት ኢት ኢዝ ዋን ኦፍ ደ ሰብስታንስስ ዛት ዊ ካን ሪላይ ኦን ፎር ዩዝ አስ ፊውል ፎር አውቶሞቢልስ። በአሁኑ ጊዜ ያው ለአውቶሞቢሎች እንደ ነዳጅነት መጠቀም የምንችለው ሰብስታንስ ነው። ዘ ዩዝ ኦፍ ኢታኖል አስ ኤ ፊውል ኢዝ ናው ፕራክቲስድ ኢን አወር ካንትሪ ባይ ሚክሲንግ ዊዝ ፔትሮል። ያው በእኛ ሀገርም እየተለመደ የመጣ ነገር ነው፣ ከፔትሮል ጋር በመቀላቀል ኢታኖልን እንደ ነዳጅነት። ኢታኖል ኤንድ አዘር ፕላንትስ አዘር ፕላንት ሲድ ኦይልስ ካን ቢ ክላሲፋይድ አስ ባዮፊውልስ። ኢታኖል እና ሌሎች የፕላንት ሲድ ኦይሎች ወይም የፕላንት ከፕላንት ሲድ የሚገኙ ዘይቶች እንደ ባዮፊውልስ ተብለው ይጠራሉ።
ሌላው አግሪካልቸራል አፕሊኬሽን ነው። ይሄ ኦርጋኒክ ኬሚካሎች በአግሪካልቸራል በግብርናው ዘርፍስ ምንድን ነው የሚሰሩት? ኦርጋኒክ ኮምፓውንድስ ኦልሶ ፕሌይ አን ኢምፖርታንት ሮል ኢን አግሪካልቸር። በአግሪካልቸር በግብርናው ዘርፍም ኦርጋኒክ ኮምፓውንዶች በጣም ጠቃሚ ሚና ይጫወታሉ። ስፔሻሊ ቱ ኢንክሪስ ክሮፕ ፕሮዳክቲቪቲ፣ በተለይ ፕሮዳክቲቪቲ ምርታማነትን፣ የእህል ምርታማነትን ለመጨመር። እንዴት ነው የሚጨምሩት? ባይ ኮንትሮሊንግ ዳሜጅስ፣ እህሎች ላይ የሚደርሰውን አደጋ በመቀነስ። በምን ምክንያት የሚደርሰውን አደጋ? በኢንሴክቶች፣ በሮደንቶች፣ ፈንጋይ፣ በርድ፣ ኢንሴክት ማለት እነዚህ ተባዮች። ሮደንት የምንላቸው ደግሞ ይሄ የፊት ጥርሳቸው ወጣ ወጣ ያለ እንደ አይጥ ያሉ እንስሳት፣ ፈንጋይ እንደ በርዶች፣ ወፎች፣ ዊዶች፣ አረም እንደዚህ እንዳያበላሹት እነዛን ምንም በማድረግ ኮንትሮል በማድረግ ምርታማነትን ለማሳደግ ይጠቅማሉ ኦርጋኒክ ኬሚካሎች። ሶ ኦርጋኒክ ኬሚካልስ ካን ቢ ዩዝድ ኢን ማኒፋክቸር ኦፍ ፔስቲሳይድስ ኤንድ ሄርቢሳይድስ። ኦርጋኒክ ኬሚካሎች ጸረ ተባዮችን እና ጸረ አረሞችን ለማምረት ይጠቅማሉ። ፔስቲሳይድ ጸረ ተባይ ነው። አር ኬሚካልስ ዩዝድ ፎር ኮንትሮሊንግ ዘ ዳሜጅ ዛት ካን ቢ ካውዝድ ባይ ፈንጋይ፣ ኢንሴክትስ ኤንድ አዘር ፔስትስ ዛት አታክ ክሮፕስ። በፈንጋዮች በተባዮች በቃ የሚፈጠረውን ዳሜጅ እዛ እህሉ ላይ የሚፈጠረውን ዳሜጅ ለመከልከል የሚጠቅም ነው። እነዛን ተባዮችን በማጥፋት ጸረ ተባይ ነው። አመንግ ዘ ፔስቲሳይድስ ቦርዳው ሚክስቸር ዩዝዳስ ፈንገሳይድ። ከፔስቲሳይዶች ውስጥ ቦርዶ ሚክስቸር የሚባለው እንደ ፈንጊሳይድ ይጠቅማል፣ ወይም ፈንገስን ለመከላከል ይጠቅማል። አዘርስ ላይክ ያው ፔስቲሳይድ ሌሎች ፔስቲሳይዶች ዲዲቲ፣ አልድሪን፣ ደልድሪን፣ ማላቲያን እነዚህ እንደ ኢንሴክቲሳይድስ ያገለግላሉ። ኢንሴክቶችን ለማጥፋት ጸረ ተባይ ሆነው ያገለግላሉ። ሌላው ጸረ አረም ነው ሄርቢሳይድስ። እነዚህ ደግሞ ኬሚካል ዛት አር አፕላይድ ኦን አግሪካልቸራል ላንድስ ቱ ሪሙቭ አንዋንትድ ፕላንትስ ኦር ዊድስ። ያው እህሎች ሲበቅሉ ከእነሱ ጋር አብሮ የሚበቅል የማይፈለግ ተክል አለ ወይም አረም አለ። እነዛን አረሞች ለይቶ ለማጥፋት ነው የሚጠቅሙት ሄርቢሳይዶች። ሰም ኤግዛምፕልስ ኦፍ ኮምፓውንድ ዛት አር ዩዝድ አስ ሄርቢሳይድስ ኢንክሉድ ፓራኳት። እንደ ሄርቢሳይድ የምንጠቀማቸው ኮምፓውንዶች ፓራኳት፣ ዳያኳት፣ አሞኒየም ሰልፋሜት፣ አሞኒየም ግላይፎሲኔት፣ ሶዲየም ክሎሬት እነዚህን እንደ ሄርቢሳይድ እንጠቀማለን፣ እንደ ጸረ አረም። ሌላው ፈርቲላይዘርስ ነው፣ ማዳበሪያዎች። ኢን ኦርደር ቱ ኢንክሪስ ክሮፕ ፕሮዳክቲቪቲ ዊ ዩዝ አይዘር ሳንቴቲክ ኦር ናቹራል ፈርቲላይዘርስ። ምርታማነትን፣ የእህል ምርታማነትን ለመጨመር ሰው ሰራሽ ወይም የተፈጥሮ ማዳበሪያዎችን እንጠቀማለን። ሲንቴቲክ ፈርቲላይዘር፣ ሰው ሰራሽ የሆኑ ፈርቲላይዘሮች አር ግሩፕ ኢንቱ ስሪ ክላስስ፣ በሶስት ይመደባሉ፣ በሶስት ክፍሎች ይመደባሉ። ናይትሮጂን፣ ፖታሽ ኤንድ ፎስፌት ፈርቲላይዘርስ ተብለው እነዚህ ሰው ሰራሽ ፈርቲላይዘሮች የናይትሮጂን፣ የፖታሽ ወይም የፎስፌት ተብለው በሶስት ይከፈላሉ። ናይትሮጂን ኢዝ ዋን ኦፍ ዘ ኢሴንሻል ፕላንት ኒውትሪንትስ፣ ከእጽዋቶች ኒውትሪንት ማድናት ወይም ከእጽዋቶች ኒውትሪንት ውስጥ በጣም ጠቃሚው ወይም በጣም ትልቁን ድርሻ የሚይዘው ኢሴንሻል የሆነው ናይትሮጂን ኢት ኢዝ አብዞርብድ ባይ ፕላንትስ ኢን ዘ ፎርም ኦፍ ናይትሬት አዮን። ፕላንቶች የሚወስዱት በናይትሬት አዮን ፎርም ነው ናይትሮጅንን የሚያገኙት። ናይትሮጅን ኢኔብልስ ግሪን ፕላንትስ ቱ ሲንቲሳይዝ አሚኖ አሲድ ኤንድ ፕሮቲንስ። ናይትሮጅን ግሪን የሆኑ ፕላንቶችን፣ አረንጓዴ ተክሎችን አሚኖ አሲድ እና ፕሮቲንን ሲንቲሳይዝ እንዲያዘጋጁ ይረዳቸዋል። ኤንድ ኢት ኢዝ ኮንስቲትዌንት ኦፍ ዲኤንኤ ሞለኪውልስ። የዲኤንኤ ሞለኪውሎች ኮንስቲቱተንት ነው። ዲኤንኤ ሞለኪውል ውስጥም አለ ናይትሮጂን። ቱ ፕሮቫይድ ናይትሮጂን ፎር ፕላንትስ ናይትሮጂን ኮንቴኒንግ ፈርቲላይዘርስ አር ዩዥዋሊ አድድ ቱ ዘ ሶይል። ስለዚህ ናይትሮጂንን ለፕላንቶች ለመስጠት ናይትሮጂን በውስጣቸው ያለባቸውን ማዳበሪያዎች አፈሩ ላይ እንጨምራለን። ዚስ ኢንክሉድ አሁን ናይትሮጂን ያላቸው ወይም ናይትሮጂን በውስጣቸው ያለ ፈርቲላይዘሮች አሞኒየም ሰልቶችን ያጠቃልላል። አሞኒየም ክሎራይድ፣ አሞኒየም ሰልፌት ሊሆን ይችላል። ውስጣቸው ላይ ናይትሮጅን አለ እና ናይትሬቶችን እንደ ፖታሽየም ናይትሬት፣ ፖታሽየም ናይትሬት ውስጥም ናይትሮጅን አለ እና ዩሪያ፣ ዩሪያ ውስጥ ናይትሮጅን አለ። ዩሪያ ኢዝ ዋን ኦፍ ዘ ሞስት ኢምፖርታንት ናይትሮጅን ፈርትራይዘርስ። ዩሪያ በጣም
ኢምፖርታንቱ በጣም ጠቃሚ የናይትሮጅን ፈርትላይዘር ነው፣ ወይም ውስጡ ላይ ናይትሮጅን አለ ዩሪያ ውስጥ። ኢት ኢዝ ኤ ኮምፖነንት ኦፍ ዩሪን፣ የሽንት ኮምፖነንት ነው። ያው ዩሪን ማለት ሽንት ነው፣ የሽንት ኮምፖነንት ነው። ኦን አን ኢንዱስትሪያል ስኬል ዩሪያ ኢዝ ማኒፋክቸርድ ባይ ዘ ዲሃይድሬሽን ኦፍ አሞኒየም ካርባሜት። በኢንዱስትሪው ስንሄድ ዩሪያ እንዴት ሊመረት ይችላል? አሞኒየም ካርባሜትን ዲሃይድሬት በማድረግ ዲሃይድሬት ማድረግ ዋተርን ሪሙቭ ማድረግ። ከአሞኒየም ካርባሜት ዋተርን ሪሙቭ ስናደርግ ምን ይፈጠራል? ዩሪያ ይፈጠራል። ወይም ኢካን ቢ ኦልሶ ፕሪፔርድ ባይ ዳይሬክት ኮምቢኔሽን ኦፍ አሞኒያ ኤንድ ካርቦን ዳይኦክሳይድ። አሞኒያን በቀጥታ ከካርቦን ዳይኦክሳይድ ጋር በማገናኘት በ180 ዲግሪ ሴንቲግሬድ እና በ140 አትሞስፈር ፕሬዠር በማገናኘት ምንን ማግኘት እንችላለን? ዩሪያን ማግኘት እንችላለን።